ስሜ ፊልሞን አባሪ ይባላለሁ። የተወለድኩት ጎንደር ደባርቅ አስተዳደጌም መቀሌ ከተማ ላይ ነው። እኔ በሞር በቃ አሁን ፕሮፎርም ማረገው በዩኒሳይክሏ ነው። ከዛ ተደራቢ ዘመናዊ ዳንስ የኢትዮጵያን ባህል የአፍሪካውን የኢትዮጵያ ሚክስ አርጌ ነው መስራው። አንድ አገር ላይ ሰባት ከተሞች ላይ ሾዎችን አቅርበናል። አንዱ ከተማ ላይ አንድ ወር ላይ ነው የምንቆየው። ሾው ቱር ኢትዮጵያን ወክለን መሄድ ነው። በዛን ታይም የተለያዩ ውድድሮችም ነበሩ። የመድረክ ሾውም ነበር። የዛን ታይም ኢትዮጵያን ወክዬ ነው እኔ የተወዳደርኩም ያሳየውም የነበርኩት። ከኢትዮጵያ እኔ ነበርኩ፣ ጓደኞቼም ነበሩ፣ ታንዛኒያ ነበሩ፣ ሞንጎሊያ፣ ቻይና፣ ራሻ፣ ህንድ፣ አሳም፣ ማኒፑሪ በጣም ብዙ ናቸው። በጥቂቱ እነዚህ እንንካቸው። ከዚህ ተወጣተን ነው ለአንድ አላማ ውድድርም ሾውም የተወዳደርን የመጣ ነው። ሽልማት ያመጣዋቸው በቴሌንጋና ስቴት ኢንዲያን ጋቨርንመንት በተዘጋጀው በሰርከስ ዩኒሳይክል ፕሮፎርም ተመርጦ ነው እኔ እዛ የተወዳደርኩት። ታላላቃቻ ሐላፊዎችም የተገኙበት ስቴጅ ላይ ነው። ሙቪ አክተሮችም ቦሊውድ ላይ ክሊፕ ላይ ምናያቸው የተገኙበት ውድድር ላይ ነው የነበረው። እንደ ሾውም ላይ ነው የነበረ። ሰርቲፊኬት እና ሽልማት ጀመጥቻለሁ ማለት ነው። ዩኒሳይክል ባላንስ በጣም ከባድ ነው። ግን መቼም training ከዛ perfect ይመጣል ማለት ነው እንጂ በጣም ከባድ ነው። ውድድር አይነቶቹ አሁን ይለያያሉ። ትንሿ ብስክሌት ጀምሮ እስከ አንድ ግሯ፣ ሶስት ግሯ፣ ዚግዛግ፣ ሙሉ 3 ሜትሩን ጎማዎቹ ከትልቅ እስከ ትንሽ ትንሽ ያለ ነው የሚመጣ። አሁን በትንሿ ተይዛለች። አሁን እሷን እግዚአብሔር ከፈቀደው ወደ 1 ብር የኢትዮጵያ ብር እቺን ጎማ አርጌ 50 በ50 ጨርሻለሁ ዝግጅቴ። 50 ደግሞ የእግዚአብሔር ጨመርበትና በዚህ ልሰራ ያሰብኩ ነው ጂኔስ ወርልድ ላይ። በ2019 ላይ በፈረንጆች አቆጣጠር እሱን አሻሽዬ ለመስራት ከ150% ጨርሻለሁ ዝግጅቴ። ስንት ሜትር ሄድክ ነው የጂኔስ ወርልድ እንትን? ምን ያህል ርቀት እንደሄድክና ምን ያህል እንደቆየህ ነው እዛ? እንትኖቹና ብስክሌቶቹም ትንሽ ናት ወይ አይደለችም ይሄ አለ። እሱን አሻሽዬ ከሁሉም ነው ለመቅረብ ያሰብኩት። አንድ ሰው ፒተር ሮደርን የሚባል ነው የሚሰራት እሱ ነው ጂኔስ ወርልድ ላይ የገባው። አሁን የሱን ስራ እኔ አሻሽዬ ለመግባት ላይ ነው። አሁን ጂኔስ ወርልድ ላይ ለኢትዮጵያም ለራሴም ጂኔስ ወርልድ ላይ ልካፈል በዝግጅት ላይ ነው።
እነዚህ ሳይክሎች አሁን እነዚህ በኢትዮጵያ ሀገርም አፍሪካ ላይም አይገኙም አውሮፓ ሀገር ብቻ ናቸው የሚገኙት እነዚህ ማቴሪያሎች በጣም ችግር ነው አሁን እነዚህ በዚህ አጋጣሚ እዚ ከኩሮም በራን የኢትዮ ሰርከስ ዳይሬክተር ከጀርመን ነው የላከልኝ ሳይክሎቹን ኢትዮጵያ ላይ የለም የኔን ብቃት ችሎታ አይቶ እንደመበረታታም አርጎ የላከልኝ ሳይክሎች ናቸው እነዚህ እነሱ ላይ የደረሱት ደረጃ መድረስ ሳይሆን መብለጥም እንበልጣቸዋለን ግን እነሱ የሚጠቀሙት በሴፍቲ ነው የሚሰሩት እነሱ እኛ መድኃኒዓለም ቤታችን ስለተጠብቀን ብቻ ነው የምንሰራው እንጂ በሴፍቲ ምንም የምንሰራው ነገር የለም እኔ አሁን ጓደኞቼም ሌሎች አሉ እኔም ስሰራ ያለ ምንም ሴፍቲ ነው የምሰራው ዩኒሳይክል ሳረግ የውጮቹ ዓለም ግን እንኳን ሰባት እኔ ቢመጣልኝ ሴፍቱ 12 ማርገ መስራት ይችላልው ነው ፊልሙን ገና ገጸነት ጀምሮ ሰርከስ ትግራይ ነው የሰለጠነው የጀመረው አርትና ግን በቃ ለየት የሚል ባህሪ ነበረው እሱ ሁሌ በቃ አሸናፊ መሆን እንደዚህ ትልቅ ደረጃ ላይ መድረስ ሁሉም ነገር ነው የሚሞክረው እና ፊልሙን ሰርከስ ብቻ ሳይሆን ሰርከስም ዳንስም ሌላም ሁሉም ነገር እንደዚህ የሞካከረ ለዚህ ትልቅ ደረጃ መድረሱ በተለይ ደግሞ ከሁሉም በላይ ለኛ ደግሞ ትልቅ ነገር ነው ለራሱ ሆኖ ለቤተሰቡ ሆኖ ለሀገር ሆኖ ለሀገር ሽልማት ይዘው መምጣቱ በተለይ ደግሞ ለኔ ደግሞ ልዩ ስሜት ይሰጠኛል ኢንተርናሽናል ደረጃ ላይ ደርሰው ውጤት ማምጣት ብዙ ልጆች አሉ አሁን ኢትዮጵያኖች በየሀገሩ እኔ ራሴ አምና 6 ፌስቲቫል ወርልድ ዋይድ ፌስቲቫል ላይ ያቀርብኳቸው ልጆች አሉ ከአለም ላይ 20 አክቲቭ ይመረጥ አንድ ኢትዮጵያ አለች ማለት ባንዲራ ይዘው የሚወጡ ልጆች ናቸው እና እንደ ፊልሙን አይነት ልጆች በራሳቸው ጥረት በራሳቸው ጉልበት እንግዲህ ቤተሰብን አስቸግረው ካለ ምግብን በልተው ካሬልን በባዶዳቸው ሄደው የሚሰሩ ልጆች ብዙ ልጆች አሉ እና እዛ ሄደው ደግሞ ፖዲየም ላይ ወጥተው አገርን ባንዲራ ይዘው ኢትዮጵያ እንደዚህ አይነት ነገር አለ ወይ የሚለው ጥያቄ ላይ የኢትዮጵያን ኢሜጅ ከመቀየር አንጻር እያስጠሩ ነው ሀገር ያሉት ይሄ ነገር ማደግ አለበት በጋራ ተሳስመን ከሰራን አሁንም ሀገራችን ከፍ ከፍ እናረጋለን ያ ብቻ ሳይሆን ሙያተኛው ራሱ ተጠቃሚ ይሆናል በጣም ቢገርምኮ ኮውጭ ደርሶ ሲመጡ እኮ ዶላር ይዘው ይመጣሉ እንደዚህ ቀላል ነገር አይደለም ይሄ ሙልጭም ንዛሪው ማሳደግ ነው ቀላል ነገር አይደለም ስለዚህ ማብራራት አለብን ዋናው የኔ አላማ ጂኔስ ወርልድ ላይ የኢትዮጵያንም ስም የራሴንም ስም ለማስመዝገብ ፈልጋለሁ ከዛም ቀጥሎ በዘመናዊ ዳንስም በሰርከስም ኢትዮጵያን ወክዬ በጣም ከአሉ ከሚባሉ የዓለማችን ሰርከሶችም ዘመናዊ ዳንሰኞችም ከነሱ በላይ ኢትዮጵያና የኔን ስም ለማስጻፍ ትልቁ የኔ አላማ ነው Gadget.
feeling I'm happy again. Good on that.